ሰላም ጤና ይስጥልኝ ወደ ፕሮግራሜ ተከታታዮች እንዴት ናችሁ ደህና ናችሁ ወይ ባላችሁበት ሰላማችሁ ይብዛ ዛሬም በአዲስ ቪዲዮ መጥቻለሁ እዚህ ጋር እንደምትመለከቱት ቆንጆ የሚጣፍጥ በሁለት መንገድ መበላት የሚችል ቆንጆ የቱና በርገር ይዤላችሁ መጥቻለሁ ቪዲዮን እስከመጨረሻው አብራችሁን ተከታተሉላችኋለሁ አሁን ወደ አሰራሩ እሺ እንግዲህ ወደ አሰራሩ ስንገባ እዚህ ጋር ለሱም ያስፈልጉን ግብአቶች አሉ የቀይ ሽንኩርት ተጠቅሜያለሁ ያብሻ ሽንኩርት ከዛ በኋላ እንዲሁም ሳላሪ ተጠቅሜያለሁ ቱና አለኝ የታሸገውን የቆርቆሮን ቱና ነው ዛሬ ተጠቅምኩት ከዛ በኋላ እንቁላል አለኝ ሁለት እንቁላል ቃሪያ ፐርሲሊ ሎሚ ነጭ ሽንኩርት እንዲሁም ደግሞ መጠቀምባቸው ቅመማ ቅመሞች አሉ በመጀመሪያ ሁሉንም ግብአቶች በመከታተፍ እንጀምራለን ሽንኩርቱን እንደዚህ ቆንጆ አርጌ ደቀቅ አርጌ ነው የምከትፈው ከፈለጋችሁ እናንተ ሌላኛውን ቢጫውን ወይም ደግሞ ነጭውን ሽንኩርት መጠቀም ትችላላችሁ የፈረንጆቹን ሽንኩርቶች ማለት ነው ከዛ በኋላ እነሱን በተመሳሳይ መንገድ እንደዚህ በትንንጡ አድርገን እንከትፈዋለን ሳለሪውን ከሌላችሁ ምንም ችግር የለውም በሽንኩርት ብቻ ይሆናል ሽንኩርቱ ብቻ ይሆናል ሌላው ነገር ደግሞ የተጠቀምኩትኝ የግድ መግባት የሌለበት ነገር ቃሪያ ነው እኔ ትንሽ ሲያቃጥል ሂት ሲኖረው ስለምወድ ነው እሱን ያደረኩበትኝ እሱን እናደርጋለን ከሁሉም በፊት ደግሞ የምንጠቀመው ቱናችን ስንገዛው ፍሬሽ ቱናም ገዝተን በፉድ ፕሮሰሰር ቆንጆ አርገን ማድቀቅ አድቀቀን መክተፍ እንችላለን ካልሆነ ደግሞ እንደኔ የቆርቆሮን ከሆነ የምትጠቀሙት የምትገዙት ቱና በዘይት ውስጥ የተዘፈዘፈ ሳይሆን በውሃ ውስጥ የተዘፈዘፈ መሆኑን አረጋግጡና በውሃ ውስጥ ያለውን ገዝታችሁ ተጠቀሙላችኋለሁኝ ከዛ በኋላ ውሃውን በደንብ አድርጋችሁ አጥላችሁ ማውጣት ይጠበቅባችኋል ከዛ በኋላ ሁሉንም ከከታተፍን በኋላ ከቱናው ጋር መቀላቀል እንጀምራለን ማለት ነው እንዳልኳችሁ ቱናችሁን ቆንጆ አድርጋችሁ ውሃውን ማጥለል መቻል አለብን ከዛ በኋላ እሱን ሁሉንም የከታተፍነውን ወደ ቱናው ላይ እናደርግና ወደ መቀመሙ እንገባለን ማለት ነው መጀመሪያ የምናደርገው ምንድነው የሎሚውን ፍቅፋቂ አደርግበታለሁ አንድ ሎሚ ተጠቀማለሁ ብያችኋለሁ የሎሚውን ፍቅፋቂ እንዲሁም ደግሞ የሎሚውን ጁስ አደርግበታለሁ ማለት ነው ቆንጆ አርገን ፍቅፋቂ አርገን በጣም ደስ የሚል ፍሬሽ የሆነ ጣዕም ይሰጣል ሁለተኛ ደግሞ ቱና ያው አሳ ሽታ ስላለው የሱን የቱናውን ሽታ እንዳይዝብን ወይ ደግሞ ስንበላው እሱ እንዳይታወቀን ይረዳናል በጣም ቆንጆ ነው እሱን ተጠቀሙላችኋለሁ ከዛ በኋላ ደግሞ የማረገው ምንድነው ሁለት ነጭ ሽንኩርት ሶስት ነጭ ሽንኩርት ተጠቅሜያለሁ ማሳነስም መጨመርም ወይ መቀነስም ትችላላችሁ ሁሌ እንደምላችሁ የፕሬፈረንስ ጉዳይ ነው ከዛ በኋላ የቅመማ ቅመሞችንም እጨምራለሁ ከዛ በኋላ ደግሞ ነጭ ሽንኩርቴንም እጨምርበታለሁ ከዛን ወደ ቅመማ ቅመሞቹ ነው መንገባ እዚህ ጋር የተጠቀምኩት የቅመማ ቅመሞች አይነት ዛሬ እኔ ነጭ ቆንዶ በርበሬ እንዲሁም ደግሞ ጨው ጨምሬበታለሁ ብዙ ጨው አታብዙበት ያው ቱናውም ጨው ስላለው ከዛ በኋላ ደግሞ ብሬድ ክራም ወይም ደግሞ ደርቆ የተፈረፈረውን ዳቦ እንትንም አርጌበታለሁ የደረቀ ዳቦ ማድርጌበታለሁ ከዛ ነጭ ሽንኩርት ፓውደር ኦኒየን ፓውደር የኦበይ ደግሞ የሲፉድ ወይም ደግሞ የአሳ መቀመሚያ እሱን ማድርጌበታለሁ ከዛ በኋላ ደግሞ ፔፐር አርጌበታለሁ ፓብሪካ አርጌበታለሁ ከዛ ዲጃን ማስተር ከዛ በኋላ ደግሞ ሁለት እንቁላል አርጌበታለሁ የተጠቀምኩት 3 ካን ወይም ደግሞ 3 ቆርቆሮ ትንንጦቹን ቱናዎች ነው ስለዚህ እሱን አድርጌ በጣም ቆንጆ አርጌ አዋሃደዋለሁ ጓንት ካላችሁ ጓንት መጠቀም ትችላላችሁ እኔ ስላልነበረኝ ነው እጄ ግን በጣም ንጹህ ነው መጀመሪያ ላይ ማዋሃድ ስትጀምሩ በጣም የጠነከረ ሊመስላችሁ ይችላል ግን ቀስ ብላችሁ ሰዓታችሁን ወስዳችሁ ቀስ ብላችሁ ሞር ባሻችሁት ቁጥር እየላላ እየላላ ይመጣል ማለት ነው ከዛ በኋላ እንደምታዩት ይሄንን ይመስላል ማለት ነው ስለዚህ ልክ እንደዚህ ሲሆንልን ምንድነው አሁን የምናደርገው እኔ የማረገው ምንድነው ለተወሰነ ጊዜ ፍሪጅ ቤት ውስጥ አረጋዋለሁ ይሄ ለምን ይጠቅመናል በኋላ ላይ የበርገራችንን ስንሰራ ስናድቦለብለው ቆንጆ ሆኖ እንዲያዝልን ስለሚረዳን ቢያንስ ሰዓት እንኳን ከሌላችሁ ለአንድ ሰዓት ለማረግ ሞክሩ ወዲያው ከመስራት ይሄንን ይመስላል ቱናችን የተጠቀምኩትን ቱና አሁን አሳያችኋለሁ ብራንዱ ያንን የሚመስለው መጠቀም ከፈለጋችሁ ይሄንን የተጠቀምኩትኝ ከዛ በኋላ ምንድነው እናረጋው እንግዲህ ማድቦልቦል ወይም ደግሞ መጠፍጠፍ እንጀምራለን ማለት ነው ለበርገራችንም ይሆነው
እዚህ ጋር እንደምታዩት መቀስቀሱ በጣም ቆንጆ ሆኖ ምክንያት ምንድነው እንደዚህ እንዲያዝ ይረዳዋል ማለት ነው። ካልሆነ ግን ወዲያው ሰርተን ወዲያው ዛጋ ቀላቅለን እንደዚህ ለማድረግ ለመጠፍጠፍን ሞክር አይያዝልንም። ስለዚህ ትንሽ መቀስቀሱ ቆንጆ ነው። ከዛ በኋላ ቆንጆ ሆኖ እጃችሁ ላይ እንደዚህ ስታድቦረቡሉት ወይም ስትጠፈጥፉት ቆንጆ ሆኖ ፎርም እንዲይዝ እጃችሁ ላይ ትንጥዬ ዘይት ብታደርጉ አይጠባበቅባችሁ ማለት ነው። ከዛን እንደዛ ያደረጋችሁ ሁሉንም በተመሳሳይ ቅርጽ እና በተመሳሳይ ይዘት እንሰራዋለን ማለት ነው። በዚህ አጋጣሚ ዛሬ የመጀመሪያችሁ ከሆነ ወደኔ YouTube ቻናል ስትመጡ Subscribe በማድረግ የቤተሰቤ አባል እንድትሆኑ ጋብዛችኋለሁ። የደውል ምልክቷንም መጫን አትርሱ። የምሰራው ቪዲዮዎች እንዳያመልጧችሁ። ለነባሮቹ ቤተሰቦቼ ደግሞ በጣም ነው ማመሰግናችሁ ለምታሳዩኝ ፍቅር ለምትሰጡኝ ሰፖርት በጣም ነው የማመሰግነው። ሁላችሁንም አፕሪሼት አደርጋችኋለሁ። በኮሜንት ሊሆን ይችላል ኮሜንት በማድረግ ቪዲዮን በማየት ላይክ በማድረግ ከሌሎች ጋር ደግሞ ሼር በማድረግ ለምታሳዩን ድጋፍ ማበረታታት በጣም ነው ማመሰግናችሁ። ሁሌ እንደምለው እናንተ ቪዲዮን ሼር ስታረጉልኝና ኮሜንት እንዲሁም ደግሞ ላይክ ስታረጉልኝ እኔ ደግሞ ባለኝ ሰዓት ቪዲዮ ያለኝን እውቀት ወይም ደግሞ ያለኝን እኔ የወደድኩትን ነገር ለእናንተ ላካፍል እነቃቃለሁ ወይም ሞቲቬት ታደርጉኛላችሁ ማለት ነው። ስለዚህ አሁንም ያላችሁ ማበረታታት አይለኝላለሁ። እንደምታዩት እንደዚህ ቆንጆ አርገን ሁሉንም ሰርተናል። ከዛ በኋላ ይሄ አሁን ከፍሪጅ ውስጥ ስላወጣሁት ለትንሽ ጊዜ ወዲያው ያው ከፍሪጅ ወጣ ነገር ሁሌ ሰዓት ላይ የሚሆን ነገር የሚጠበስ ወይም ደግሞ ሰዓት ላይ የሚሄድ ነገር ዳይሬክት ባናረገው ጥሩ ነው። ከፍሪጅ ካወጣን በኋላ ለትንሽ ጊዜ ላንድ ሩም ቴምፕሬቸር እስኪመጣ ድረስ መጠበቅ ስላለብን ይሄንን ከጨረስኩኝ በኋላ ምንድነው የማደርገው በጎን ደግሞ በሁለት መንገድ ይበላል ብዬ ስላልኳችሁ በጎን ደግሞ ማባያውን እንሰራለታለን ማለት ነው። ዛሬ እኔ በጣም ቆንጆ በጣም ለጤንነታችን በጣም ጠቃሚ የሆነ ቆንጆ የሰላጣ አይነት ሰርቼ ያሳያችኋለሁኝ እሱ ነው እናደርገው። ስለዚህ ሁሉንም እንደዚህ ጨርሰናል። ይሄንን ወደ ጎን እናደርግና ወደ ማባያው ወደ መስራታችን ደግሞ እንገባለን። አብራችሁኝ ስላላችሁ በጣም ነው ማመሰግናችሁ። ስለ ሰዓታችሁን ሰጣችሁ ከኔ ጋር ስላላችሁ አመሰግናችኋለሁ። ይሄን ቪዲዮ እስከመጨረሻው ድረስ እዩት ተወዱታላችሁ። Thank you. እሺ እንግዲህ ተመልካቾቼ አሁን ደግሞ በጎን የምንሰራውን የሰላጣ አይነት አሳያችኋለሁ። እናንተ በመትፈልጉት ሳይድ መመገብት ይችላልላችሁ። እኔ ዛሬ ቆንጆ ሰላጣ ነው የምሰራው። አሩጉላ ሳላድ ይባላል። ይህ ሰላጣ ወይም ደግሞ የአሩጉላ ቅጠል በጣም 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 ብዙ አይነት የሄልዝ ቤነፊቶች አሉት። ይሄ ነው ፓኬጁ። የሄልዝ ቤነፊቶች አሉት። በጣም ቆንጆ ጠቃሚ ቅጠል ነው። ብዙ ነገር አላደርግበትም እንደምታዩት ቲማቲም ወይም ሽንኩርት ወይም እንደተለመደው ላይክ ምለሚባለው ሌሎች ነገሮችን አላደርግበትም ጀስት ይሄንን ነው ማደርግበት ቅጠሉን ማለት ነው። ብዙ ነገር አልጨምርበትም። ቅጠሉ ራሱ ያለውን ጣም በጣም ነው የምወደው። ቫይታሚን ኤ ያለበት ከእንደገና ኢትስ ቬሪ ሎ ኢን ፋት በዛ ላይ ደግሞ ለአይናችን ለ night vision አይናችን በማታ ቆንጆ vision እንዲኖረው ማየት እንዲችል በጣም በጣም ይጠቅመናል። ሁለተኛ ነገር ደግሞ ለልባችን ወይም ደግሞ ለልባችን ለሳምባችን እንዲሁም ደግሞ ለጉበታችን ፋንክሽን እንዲያደርግ በትክክል ስራቸውን እንዲሰሩ በጣም ትልቅ ተዋጽኦን ያረጋልና መታቆት አላችሁ ብዬ ገምታለሁ በርግጠኝነት። ማታቆትም እባካችሁ ሞክሩት በጣም ብዙ አይነት benefits ስላለው ይሄን ተመገቡላችኋለሁ። እንደምታዩት በጣም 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 ቀላል የሆነ ሰላጣ ነው። የወይራ ዘይት ዋይት ዋይን ቬነገር የሎሚ ፍቅፋቂ ቆዳውን ከዛ ደግሞ ጁሱን አደርግበታለሁ። ከዛ ሁለት ነጭ ሽንኩርት ተጠቀምበታለሁ። በጣም ሄልዚ ነው። እኔ እንደምታውቁት ሁሌ ነጭ ሽንኩርት ሎሚ ምናምን የምበላው ነገር ውስጥ አይጠፋም። አንደኛ ነገር በጣም ፍሬሽ የሆነ ነገር ይሰጣል። ሁለተኛ ነገር ለሰውነታችን ለኢሚዩን ሲስተሞቻችን በጣም ቆንጆ ነገሮች ናቸው እነኚህ ነገሮች። ስለዚህ በምን በላው ነገር ውስጥ ሁሉ ብናካትታቸው ሰውነታችን በሽታን የፋይት የማድረግ የኢሚዩን ሲስተማችን ስትሮንግ እንዲሆኑ ቢልድ እንዲያረጉ ስለሚረዱ እኔ ሁሌ በመበላው ነገር ውስጥ ይሄ ነገር አለ።
ስለዚህ እናንተም ይሄንን ላይክ ሀቢት በታደርጉት ጥሩ ነው ማታረጉ ልጆችም ነጭንኩርት ሁሌ በታረጉ በመትሰሩት ነገር ውስጥ ሎሚዎች ቢኖሩ ኢትስ ጉድ ስለዚህ ሱን አረጋለሁኝ ያለውን ደሞ ዋይት ዋይን ቬነገርም ትንሽ ቆምጣጥ ስለሚል ሎሚውም እንደዛ ስለሆነ ያለውን ደሞ ባላንስ ለማድረግ ምን አደርጋለሁኝ ትንጥዬ ስኳር ጨምርበታለሁኝ ማለት ነው ስኳሩ ቆንጆ ባላንስ እንዲኖረው ይረዳናል ከዛ በኋላ እሱን አረጋግበታለሁኝ ከዛ በኋላ ጨረስ ሌላ ነገር አያስፈልገውም ከፈለጋችሁ እናንተ to be honest of course ማረግም ትችላላችሁ ከፈለጋችሁ እዚ ሰላጣ ላይ ቲማቲም መጨመር ትችላላችሁ ኩከምበር መጨመር ትችላላችሁ የፈረንጅ ቃሪያ መጨመር ትችላላችሁ እንደፈለጋችሁ ግን it's so simple but it's so healthy ስለዚህ ይሄንን ሞክሩትላችኋለሁ ሌላው ነገር ደግሞ መጨረሻ ላይ በኋላ ላይ ያሳያችኋለሁ እዚ ሰላጣው ላይ ፓርሜዥን ቺዝ አረግበታለሁ መጨረሻ ላይ ሼቭድ ፓርሜዥን ቺዝ አረግበታለሁ ከዛ በኋላ በቃ ይሄንን የሰራነውን ድሬሲንጉን ቆንጆ አርገን እናደባልቀውና ከዛን አሁን የሰራነው የቱና እንተናችን ፓቴታችን ወይም ደግሞ የቱና በርገራችን ሩም ቴምፕሬቸር ስለመጣለን እሱን ወደ መጥበሱ ወደ ማዘጋጀቱ እንገባለን ማለት ነው አብራችሁኝ ስላላችሁ በጣም ነው ማመሰግነው አሁንም እስከመጨረሻው ተከታተሉኝ እሺ እንግዲህ ተመልካቾቼ እዚህ ጋር ደግሞ አሁን መጥበሻችን ሲግልልን ያትክልት ዘይትን ተጠቀምኩት እሱን እናደርግና ከዛ በኋላ ዘይታችን ሲግልልን የሰራነውን በርገራችንን መጥበስ እንጀምራለን ማለት ነው ብዙ ክራውድ ዳታ አርጉት አራት ነው እኔ ያደረኩትኝ በአንዴ ከዛ በኋላ እነሱን ኦሬዲ ቱናው የተዘጋጀ የደረሰ ለመብላት የደረሰ ስለሆነ አራት አራት ደቂቃ በአንድ በኩል አራት ደቂቃ በአንድ በኩል አራት ደቂቃ በቂ ነው እሺ እንግዲህ ተመልካቾቼ ከአራት ደቂቃ በኋላ እንደምታዩት እንደዚህ ከለሩ በጣም ነው የሚያምረው እንደምታዩት ቆንጆ ሆኗል ስለዚህ እንደዚህ አድርገን አራት ሶስት ደቂቃ ነው ፈጀብኝ ብዙም አይፈጅም እንደዛ አድርጋችሁ ስሩት ያው በተለይ ደግሞ ክብደትን ለመቀነስ እንደዛ አይነት ነገር ላይ ከጀርኒ ላይ ካላችሁ በጣም ቱና ቆንጆ ነገር ነው it's low in calorie ነው ከእንደገና በጣም high in protein ደግሞ በኦሜጋ 3s የበለጸገ ስለሆነ ያ ደግሞ ለአይናችን ለሃርት ለልባችን እንዲሁም ደግሞ ለጭንቅላታችን ለአይምሮአችን ጤንነት በጣም በጣም ወሳኝ ነገር ነውና ማዘተራችን ጥሩ ነው እንግዲህ የሰራነው የቱና በርገር እንደዚህ በጣም በሚያምር ሁኔታ አልቋል እንደምታዩት በጣም ቆንጆ ነው ስለዚህ መጀመሪያው መንገድ መብላት የምንችለው እንደዚሁ እንዳለ እንዳቀረብኩት እዚህ ጋር በመትፈልጉት በካቻፕ በባርበኪው ሶስ በመትፈልጉት እኔ አሁን ምንድነው የሚባለው ማዮኒዝ ስለማልወድ ነው በማዮኒዝም ከፈለጋችሁ መብላት ትችላላችሁ እንደዛ አርጋችሁ መበላት ይችላል እንደዚሁም እንዳለ እዚህ ጋር ቀድም እንደነገርኳችሁ ሰላጣውን ከላይ ሼቭድ ፓርሜዥን አረግበታለሁ እንደዚህ አድርጋችሁ ፓርሜዥኑን ከላይ ታረጉበታላችሁ በጣም የሚገርም ጣዕም ነው የሚሰጠው በጣም ነው የሚጣፍጠው ከዛን ሁለቱን እንደዛ እንዳለ መመገብ ትችላላችሁ ማለት ነው ይሄኛው አንደኛው መንገድ ነው እንዳልኳችሁ ለክብደት ለመቀነስ እንደዚህ ብትበሉት ከዳቦ ውጪ ቆንጆ ነው ምክንያቱም ያው አይወፍራችሁም ዳቦ ስለሌለበት ማለት ነው low carb ነው የሚሆነው ማለት ነው ስለዚህ እንደዛ መመገብ ትችላላችሁ ካልሆነ ደግሞ እዚህ ጋር እንደምታዩት ደግሞ በበርገርም ደግሞ አርጋችሁ መብላት ትችላላችሁ እኔ just ketchup ነው ያደረኩበት የፈለጋችሁትን ማረግ ትችላላችሁ አሁንም mayonnaise ከፈለጋችሁ እሱንም ማረግ ትችላላችሁ ከዛን እሱን አድርጋችሁ ደግሞ እንደ በርገርም ደግሞ መጠቀም ትችላላችሁ ማለት ነው ሁለቱም ወይ እንደፈለጋችሁት ነው ያኛው more healthy ነው ምክንያቱም ዳቦ የለበትም ላይ ወለ ስለዚህ ሰላጣው ቆንጆ ነው አሳውን ብቻውን ቆንጆ ነው እንደዛ ማለት ነው መልካቾቼ ወደ ቪዲዮ ማጠናቀቄ ላይ ደርሻለሁ አሁን ደግሞ ቀምሼ ያለውን ደሞ ጣዕም ነግራችኋለሁ በጣም ነው የምትወዱት ለልጆች በተለይ አብሶ በጣም ልጆች በጣም ነው የሚወዱት ሰርታችሁ ተጠቀሙትላችኋለሁ እንደምታዩት እንደ በጣም ደስ የሚል ሲታይ ራሱ ጣዕሙን ልነግራችሁ አልችልም በጣም ነው የሚጣፍጠው በእውነት ሰርታችሁ ዛሬውኑ ሰርታችሁ ቀምሳችሁ ሞክሩት ሰላጣውንም አትርሱ ሁሉም ነገር በጣም ልዩ ሆኖ ነው የወጣልኝ እኔ በውጤቱ
ተደስቻለሁኝ። እናንተንም ጋብዛችኋለሁ ሰርታችሁ ሞክሩት። ሰላጣውንም አትርሱ። ሁሉም ነገር ጥሩ ነው። አብራችሁኝ ስለነበራችሁ በጣም ነው ማመሰግናችሁ። ስለ ሰዓታችሁ ሰርታችሁን ሰጣችሁ አብራችሁኝ ከኔ ጋር ይሄንን ቪዲዮ እስከመጨረሻው ስላያችሁ ታመሰግናለሁ። ከወደዳችሁት ሼር ላይክ ማድረግን አትርሱ። ኮሜንትም አስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ባላችሁበት ቦታ ሰላማችሁ ይብዛ። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሰላማችንን ይመልስልን እላለሁኝ። ሁላችንም ስለ ሀገራችን መጸለያችንን አናቁም፣ እንበርታ እላለሁኝ። ሰላም ደግሞ ይመጣል። ይህም ጊዜ ያልፍና ደግሞ ጥሩ ጊዜ የሚመጣበት ጊዜ አሁን ቅርብ ነው እላለሁ። ስለ ሁሉ ነገር አመሰግናችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። ቻው ቻው።